și በዚህኛው ቪዲዮ እምነው ስለ ኒትሪሽን ነው ስለ ኒትሪሽን አንደን ነገሮችን እናያለን በዚህኛው ላይ ሞስትሊ ስለ ኒትሪሽን ምን እንደሆነ እንደገና ዲፊኒሽንስ ኦፍ ኒትሪሽን እንደገና ፉድ ዴት ማን ኒትሪሽን ምን ማለት እንደሆነ ክላሲፊኬሽኖችን እንደገናም አንዳንድ የተለያዩ ስለ ኒትሪሽን ያሉት ነገሮች እናያለን ማለት ነው ኢስትሪም ሰናይ በታሪክ ደረጃ የመጀመሪያው ስለ ኒትሪሽን ኤክስፐሪመንት ራይት ተደረገው በቡክ ኦፍ ዳንኤል ኢን ዘ ባይብል ማለት ነው በባይብል ኮንቴክስት ላይ ነው ስለ ኒትሪሽን ኤክስፐሪመንት መጀመሪያ ጊዜ ዲፋይን ተደረገው እንደገና ደግሞ አኮርዲንግ ቱ ዘ ዊል ዘ ክሬተር የሚባል ኒትሪሽን ፕሮባብሊ ቢግን ዱሪንግ ዘ ስድስተኛው ክፍለ ዘመን ቢፎር ክራይስት ማለት ነው በስድስተኛው ክፍለ ዘመን ላይም እንደዚህ ዲፋይን ተደረገው የሚል ኤክስፐሪመንት አለ ሞስትሊ ደግሞ በቻይና እና በኢንዲያ ደግሞ አንድ የተለመደ ነገር አለ በሁለት ክላሲፊኬሽን የሚከፈለው ሆት እና ኮልድ ናቸው ተብሎ ማለት ነው ሆት ሊባሉ የሚችሉት ለምሳሌ እንደነ ሚት እንደነ ብለድ እንደነ ጂንጀር አይነት ምግቦች እንደገና ደግሞ ኮልድ የሚባሉት ደግሞ ግሪን ቬጅቴብልስ የሚባሉ በቻይና እና ኢንዲያ ላይ የተለመዱ አንድ ክላሲፊኬሽንስ ኦፍ ኒትሪንት አሉ ማለት ነው ሌላው ደግሞ ምንድነው ሂፖክራተስ ነው ሂፖክራተስ የግሪክ ፈላስፋ ነው እና አንድ የተለመደ ነገር ያለው ነገር አለና አትሊስት በአንድ ምግብ ውስጥ አንድ ኒትሪንት ይኖራል የሚል ኤክስፐሪመንት ነው ዲፋይን ያደረገው ሂፖክራተስ ላይክ ሌት ፉድ ቢ ዩር ሜዲሲን ኤንድ ሜዲሲንስ ቢ ዩር ፉድ አንሰው ህክምና ወይ ደግሞ ጥሩ የሆነ ሄልዝ የሆነ ሰው ሊሆን የሚችለው በአንድ ጥሩ የሆነ ፉድ ኢንቴክ በሚያደርግበት ኢንቴክ ካደረገ ጥሩ የሆነ ሜዲሲን ይኖረዋል ጥሩ የሆነ ሜዲሲን ማግኘት ከፈለገ ደግሞ ጥሩ የሆነ ፉድ መብላት አለበት እና ኤቭሪ ፉድ አር ኮንቴን ዋን ኒትሪንት የሚል ኤክስፐሪመንት ነው ሂፖክራተስ ዲፋይን ያደረገው ማለት ነው ሌላው ደግሞ በ18ኛው ክፍለ ዘመን እንደገናም ደግሞ በ19ኛው ክፍለ ዘመን የተለያዩ አይነት ኤክስፐሪመንቶች በኒትሪሽን ዲፋይን ተደርገዋል ነገር ግን ዘ ፋዘር ኦፍ ኒትሪሽን የሚባለው ደግሞ አንቶኒዮ ሊዮረንት ሊቮይዘር ይባላል ፋዘር ኦፍ ኒትሪሽን ይባላል በ18ኛው ክፍለ ዘመን ያቀረበው ኤክስፐሪመንት ነው ማለት ነው በ20ኛው ክፍለ ዘመን ላይ ደግሞ ስንመጣ አንዳንድ ሚነራሎች አሚኖ አሲዶች እናምን እንደዚህ ዲስከቨር ተደርጓል ለምሳሌ ቫይታሚን ዲስከቨር ተደርጓል አሚኖ አሲድ ሚነራሎች እናምን ዲስከቨር ተደርጓል በዚህኛው ጊዜ ማለት ነው ሌላው ምንድነው የተለያዩ ሳይንቲስቶች ኮንትሪቢዩት ያደረጉት ስለ ኒትሪሽን አለ በተለያየ ጊዜ ማለት ነው ለምሳሌ ዶክተር ጀምስ ሊ እንደሚባላል እንደገና አንቶኒዮ ላቮይዘር ክርስቲያን ጂክሜን አዶልፍ ኦቴን ዊሊያም ኩሚንግ እንደገና የተለያዩ ሳይንቲስቶች ዲፋይን ያደረጉት ነገር አለ ናው ወደ ብሬንስቶርሚንግ አሁን ቆንጆ ወደ ሆነው ስላይድ ገብተናል ማለት ነው ምንድነው ስለ ኒትሪሽን እናያለን ስለ ፉድ እናያለን ስለ ዴት ስለ ዲቴቲክስ ስለ ኒትሪሽን ስለ ማልኒትሪሽን እናያለን ማለት ነው መጀመሪያ የምናየው ምንድነው ስለ ኒትሪሽን ነው ኒትሪሽን ኢዝ ዘ ኢንትራክሽን ቢትዊን ፉድ ኤንድ ቦዲ ነው የምግብና የቦዲ ኢንትራክሽን ነው እና ይሄኛው ኢንትራክሽን ነው የኒትሪሽን ዲፊኒሽን ማለት ነው ሶ ኒትሪንት ማለት የተለያዩ ፉዶች አንለው ደግሞ ምግቦችን በመንበላበት ጊዜ ከዛ በኋላ ደግሞ ምግቡ ደግሞ ከሰውነታችን ጋር የሚያደርጉ ኢንትራክሽን ላይ ደግሞ ግንኙነት ላይክ የሚሰራቸው የተለያዩ ፕሮሰሶች አሉ ላይክ ለምሳሌ ኢንጀስት ከምናደርግበት እዚህ ጋር በሁለተኛው ስታር ላይ የምናገኘው ማለት ነው ኢንጀስት ከምናደርግበት ከምንበላበት ወይም ከምንጎንስበት ጀምሮ ዳይጀስት እስከሚያደርግበት አብዞርብ እስከሚያደርግበት ከዛ ደግሞ ትራንስፖርት እስከሚያደርግ ዩቲላይዝ አድርጎ ኤክስክሬት እስከሚያደርግበት ያ ፕሮሰስ ኒትሪሽን ይባላል ምክንያቱም የፉድ እና የቦዲ ኢንትራክሽን ነው ማለት ነው ሶ ሌላው ደግሞ ምንድነው ምናየው ኒትሪሽን ዲል ዊዝ ኒትሪንት ስለ ኒትሪንትም ያወራል ለምሳሌ ካራክተሪስቲክ እና ፈንክሽኑን እናያለን ቦዲ ኳንቲቲውን ይናገራል ኒትሪሽን ማለት ነው ፉድ ሶርስ የምግቡን አይነት እንደገና ደግሞ ኢናዲኬት ኤክሰሲቭ መጠን በላይ ምናምን የሚለው ነገር ጀነራሊ ኒትሪሽን ዲፋይን ያደርጋል ማለት ነው ዴት ምንለው ደግሞ ኢት ኢዝ ዘ ሲኩዌንስ ኦፍ ሚል ኢን አ ዴይ ማለት ነው በአንድ ቀን ላይ ልንበላ የምንችለው የምግብ መጠን ብዙ ጊዜ ሰዎች ምን ይላሉ ምግብ ሳይበሉ ሲቀሩ ደግሞ ዴት ላስተካክል የምግብ አበላሊን አንዳንድ ሰዎች አሁን ኦቨር የሆነ አበላሊን ኖራችሁ ይችላል በቀን 5-6 ጊዜ በላይ የሚበሉ ሰዎች አሉ እና ሞር ዴት ሲያደርጉ እንትኖችን ይመጥናል ወይም ምሳና ራት ወይም ሊሆን ያለ አይደል
ዲክሪዝ ያደርጋሉ ወይ ደግሞ ፎርም ያርጉታል ማለት ነው። ስለዚህ ዴት ማለት በቀልን በራጆ ምን እንችላቸው የምግብ ሲኩዌንሶች ናቸው ማለት ነው። እንደየ ካልቸር እንደየ ሪሊጂን እንደየ ጂኦግራፊ እንደ ክላይሜት እንደ ኢኮኖሚ ይለያያል እንደየ ቦታው። ምክንያቱም አንድ ሰው አንድ ቦታ ላይ የሚበሉ የሚችሉ ዴት ሌላ ቦታ ላይ ተመሳሳይም ነው ማለት አይቻልም። ኢቨን ካልቸራሊ ሪሊጂን ጂኦግራፊካሊ ዜይ አር ዲፍረንት ኢን ዴት ማለት ነው። ዴቲቲክስን ስናይ ዴቲቲክስ ማለት ነው ሳይንስ ኦር ደግሞ አርት ነው። ዴቲቲክስ ራሱን የቻለ ሳይንስ ኦር ደግሞ አርት ነው። ስለ ኒትሪሽን ቱ ዘ ዴት የሚያጠና ማለት ነው። ኢትስ ፕሪንሲፕልስ ኦፍ ኒትሪሽን ቱ ዘ ዴት ማለት ነው። ዴቲቲክስ ማለት ሳይንስ ኦር ዘ አርት ማለት ነው። ዘ ስተዲ ኦፍ ኒትሪሽን ኢስ ሬት ኦፍ ዘ ሄልዝ ሞስትሊ በቃ ያው ዴቲቲክስ ኢስ ሳይንስ ኤንድ አርት አፕላይድ ቱ ዘ ስለ ፕሪንሲፕልስ ኦፍ ኒትሪሽን ቱ ዘ ዴት የሚያጠና ሳይንስ ነው ማለት ነው። ሌላው ፉድ ነው። ፉድ ላይ ስንመጣ ኤኒቲንግ ስንል ግን የትኛውም አይነት ሶሊድ እና ሊኩድ የሆነ ነገር ማለት ሳይሆን ኢትስ ኤኒቲንግ ሶሊድ ኦር ሊኩድ። ሶሊድ እና ሊኩድ ሊሆን ይችላል። ኬሚካል ኮምፖዚሽን ዊች ኢኔብል ኢንና ከስታች ያሉትን ነገሮች አሉ። ለምሳሌ አሁን እነዛ ኢትስ ኤኒቲንግ ሶሊድ ሲባል የትኛውም አይነት ሶሊድ ነገሮች ፉድ ናቸው ማለት አይደለም። ኢትስ ኤኒቲንግ ሊኩድ ሲባልም የትኛው ሊኩድ ነገር ፉድ ነው ማለት አይደለም። ፉድ ሊባል የሚችለው መጀመሪያ ላይ ፕሮቫይድ ቱ ዘ ቦዲ ዊዝ ኢነርጂ የሚያገኝ ምን የሚሰጠን ከሆነ ለቦዲያችን ኢነርጂ ሊሰጠን የሚችል ከሆነ እንደገና ደግሞ ግሮዝ የሚያደርግን ከሆነ ስለ ሜንቴንስ የሚያደርግ ሪፕሮዳክሽን የሚያደርግን ከሆነ እነዚህ አይነት ነገሮች ሬጉሌት የሚያደርጉልን ከሆነ እነዛን ነገሮች ፉድ እንላቸዋለን ማለት ነው። ሌላው ኒትረንት ነው። ኒትረንት ኢዝ ኢን አክቲቭ ኢንግሪዲየንት ኢን ዘ ፉድ ነው። በፉድ ውስጥ የሚገኝ አክቲቭ ኢንግሪዲየንት ነው። ላይክ አንድን ፉድ በሰውነታችን ላይ ኢነርጂ ከሆነ ኢነርጂ ሰምቲንግ የሆነ ነገር ሊኖረው የሚችለው ኒትረንት ነው። የዛ አክቲቭ ኢንግሪዲየንት ሚንስ ዋና እንትን ማለት ነው። በምግብ ውስጥ ያለ በሰውነታችን ውስጥ ፈንክሽን ሮል ያለው ማለት ነው። በቦዲ አክቲቪቲያችን ላይ ሮል ያለው ነገር ምድረ ኒትረንት ይባላል ማለት ነው። ኒትረንት አር ዘ ሰብስታንስ ኢን ዘ ፉድ ዘ ቦዲ ዩዝ ኢን ዘ ፈንክሽን ፕሮፐርሊ። ኒትረንት አር ዩዝድ ቱ ዘ ቦዲ ፕሮቫይድ ኢነርጂ እንድናገኝ እንደገና ደግሞ ቱ ሰፖርት ግሮዝ ማደግ እንድንችል ወይ ደግሞ ግሮዝ እንዲኖረን በቦዲያችን ላይ ሜንቴናንስ እንዲኖረ ሪፔር ኦፍ ዘ ቦዲ ቲሹዋችን ሊቨን እንደዚህ እንትን እንዲል ማለት ነው። ስለዚህ ኦቨር 15 ኒትረንትስ አር ኢሴንሻል ቱ ሄልዝ ግሮዝ ማለት ነው። አንድ ሰው ግሮዝ ለማድረግ አትሊስት 15 ኒትረንትስ ያስፈልጉታል ማለት ነው። ኢሴንሻል ማለት ነው። ሌላው ክላሲፊኬሽንስ ኦፍ ኒትረንት ነው። ክላሲፊኬሽንስ ኦፍ ኒትረንትን ስናይ በቅድሚያ የምናገኘው ዜራር ሴቨራል ዌይስ ኦፍ ክላሲፊኬሽን ዘ ክላስ ኦፍ ኒትረንት። የመጀመሪያው ኦርጋኒክ የምንለው ነው። ኦርጋኒክ ኤንድ ኢንኦርጋኒክ፣ ኢሴንሻል ኤንድ ኢሴንሻል፣ ማክሮ ኒትረንት ኤንድ ማይክሮ ኒትረንት፣ ኢነርጂ ይልድ ኦር ኖት ኢነርጂ ይልድ የምንላቸው አሉ። እና ኢሴንሻል ላይ ስናይ ኒትረንት ዛት አር ዘ ቦዲ ኤዘር ካን ኖት ሜክ ኦር ካን ሜክ ኢነፍ ኦፍ ቱ ሚት ኢትስ ኒድ። ምን ማለት ነው? በቦዲያችን ወይ ደግሞ ቦዲያችን ያን ይህንን ኑትሪንት ኢሴንሻል የምንላቸው ነገሮች ኖርማሊ ክሬት ሊያደርግ ይችላል ላይኖረውም ጭራሽኑ ወይንም ላይኖረው ይችላል፣ ወይም ደግሞ በቂ የሆነ ነገር ላይኖረው ይችላል። ሶ እነዚህ ኒትረንቶች በፉድ ነው የምናገኛቸው፣ በተለያዩ ምግቦች። እነዚህ ምግቦች ደግሞ ቫይታሚንስ፣ አይረንስ፣ ካልሲየምስ እንደገና ሰም አሚኖ አሲዶች አሉ ማለት ነው። ኢሴንሻል የምንላቸው በቦዳችን ውስጥ ሊገኙ ይችላሉ፣ ላይገኙም ይችላሉ፣ ወይም ደግሞ በቂ በሆነ ደረጃም ላይገኙ ይችላሉ ማለት ነው። እነን ኢሴንሻል ግን ቦዲ ካን ሜክ ፍሮም አዘር ኒትረንት ከሌሎች ኒትረንቶች ራሱ ሜክ ያደርጋል። ለምሳሌ ኮሌስትሮል እና አሚኖሲድ ናቸው ማለት ነው። ሌላኛው ክላሲፊኬሽን ኦፍ ኒትረንት ባይ ኮምፖዚሽን ምንድን ናቸው? ኦርጋኒክ ኒትረንት ነው። ኦርጋኒክ ኒትረንት ኮንቴን ካርበን አላቸው። ለምሳሌ ካርቦሃይድሬት ኮንቴን ካርበን፣ ሊፒድ፣ ፕሮቲን፣ ቫይታሚን እነዚህ ካርበን ኮንቴን የሆኑ ኦርጋኒክ ኒትረንቶች ናቸው። ኢንኦርጋኒክ የምንላቸው ደግሞ ወተር ኤንድ ሚኒራል ናቸው ማለት ነው። ዳዝን ኮንቴን ካርበን የማይገኝባቸው ናቸው ማለት ነው። ሚኒራል እና ወተር ናቸው ማለት ነው። ኢንኦርጋኒክ ኒትረንት ሌላኛው ደግሞ ኢነርጂ ይልድ ኒትረንት ማለት ኃይል ሰጪ ወይም ደግሞ ኃይል የምንልባቸው ሴቭ የምናደርግባቸው ምግቦች ምንድን ናቸው? ካርቦሃይድሬት፣ ፋት ኤንድ ፕሮቲን ናቸው ማለት ነው። ኖት ኢነርጂ ይልድ የሚላቸው ደግሞ ቫይታሚን ደግሞ ቫይታሚን ድሮ ጥቅሙ ከተባለ ጀስት ኢሚዩን ሲስተማችን በጣም ሀይል ለማረጋገጥ ቫይታሚን የሚጠቀመው እንደዚህ ሰው። ሚኒራልስ ኤንድ ወተር ሳርን ኢነርጂ ይልድ ኒትረንት ናቸው ማለት ነው። ማክሮ ኒትረንት የምንላቸው ደግሞ ኢትስ ኒድ ኢን ሪላቲቭ ላርጅ አማውንት
በጣም ላርጅ አማውንት ያላቸው ናቸው። ለምሳሌ ካርቦሃይድሬት ሊፒድ ኢን ዘ ፕሮቲን ማለት ነው ኒድ ቱ ቢ ትራንስፎርም ኢንቱ ስሞለር ዩኒት ዘ ቦዲ ማለት ነው። ወደ ቦዲያችን በሚገባበት ጊዜ ትራንስፎርም ዘ ስሞል ዩኒት ይዘው ነው በቦዲያችን ውስጥ ትራንስፎርም የሚያደርጉት። ማይክሮ ኒውትሪንት ደግሞ ሪላቲቭሊ ስሞል አማውንት ናቸው፣ ሚኒራል እና ቫይታሚን ናቸው ማለት ነው። ሌላው ማልኒትሪሽን ነው። ማልኒትሪሽን ሚንስ ባድ ኑሪሽመንት ወይ ደግሞ በጣም ኤክሰሲቭ የሆነ ኒውትሪንት በምንበላበት ጊዜ በጣም ከመጠን በላይ የሆነ የኒውትሪንት አማውንት በሰውነታችን በሚኖርበት ወይም ደግሞ ከመጠን በታች የሆነ የኒውትሪንት እጥረት በሚኖርበት ጊዜ ማልኒትሪሽን እንላለን ማለት ነው። ሞስትሊ ግን ኦቨር ኒውትሪንት በሚኖርበት ጊዜ ይህንን ማልኒትሪሽን የሚል እንሰጣለን ማለት ነው። ለምሳሌ አሁን የፕሮቲን ኢነርጂ ማይክሮኒውትሪንት በጣም ኦቨር በሚኖርበት ጊዜ high intake of protein energy and micronutrient it comes cause to be malnutrition no more no era malnutrition is not a disease በሽታ አይደለም በራሱ ግን ወደ በሽታ እንድንሄድ ያደርጋል። ምን አይነት በሽታዎች ከተባለ የተለያዩ በሽታዎች አሉ። እነዛ በሽታዎችን ለምሳሌ obesity አለ። obesity is the most disease of malnutrition caused by malnutrition. obesity ደግሞ የራሱን የቻለ በካርዲዮቫስኩላር ላይ እንደገና በሪስፓራቶሪ ላይ እንደገና ሃይፐርቴንሽን እንደነን ኮዞች ይኖሩታል ማለት ነው። ሲግኒፊካንሶችን ስናይ ሲግኒፊካንስ ኦፍ ኒውትሪሽን ስናይ የተለያዩ ሲግኒፊካንሶች አሉት ኒውትሪሽን ኤንድ ሄልዝ ላይ። ማልኒውትሪሽን ኢዝ ክሪቲካል የት አንደርስታንዲንግ ፋክተር ኢን ዘ ሰስፔክተብል ቱ ኢንፌክሽን ኢንክሉዲንግ ሰስፔክተብል ቱ ዘ ቢግ ትሪ ኢንፌክሽን ዲዚዝ ኤች አይ ቪ ኤስ ቱበርክሎሲስ ኤንድ ማሌሪያ እና በተለያዩ በሽታ እንትን ውስጥ ላሉ ሰዎች ኒውትሪሽን በጣም አስፈላጊ ሆኖ እናገኛቸዋለን። ቢኮዝ ኦፍ ቼንጂንግ ዳይቲክ ኤንድ ላይፍ ስታይል ፓተርን ኢን ኮሚኒኬብል ዲዚዝ ለምሳሌ ኦቢሲቲ ዲያቤቲክስ ሜሊተስ ካርዲዮቫስኩላር እነዚህ በሽታዎች በጣም ሜጀር ናቸው ማለት ነው። የተለያዩ ሲግኒፊካንሶች አሉ። ኒውትሪሽንስ ኢን ሂውማን ራይት አለ። ሂውማን ራይትስ እና ላይክ ራይት ኦፍ ፉድ የምንላቸው ዩኤን ቻርተር ላይ ራይት የተደረገ ነገሮች አሉ። እንደገና ኒውትሪሽንስ ኦፍ ኤዱኬሽን አለ። የአዮዲን ዲፊሽንሲ የአይኪዋችን እንዲቀንስ ያደርጋል። አይኪው ሚንስ የማሰብ አቅም ነው እና ዲፊሽንሲ ኦፍ አዮዲን እንደዚህ አይነት ነገሮች ሪደክሽንስ ኦፍ አዮዲን አይኪው ያመጣል። አይረንስ ዲፊሽንሲ ደግሞ ኮግኒቲቭ ዲቨሎፕመንት ላይ በጣም አፌክት ያመጣል ማለት ነው። ኒውትሪሽን ኢን ዘ ፖፑሌሽን ደግሞ ስናይ ኢንሲግኒፊካንት ይህም ሲግኒፊካንትሊ አፌክት አለ። ፖፑሌሽን አቤቲ ኖሬጅ ሰልፍ ማጆሪቲ ፋክተር ፈርቲሊቲ ኤንድ ሞርታሊቲ ሬት ማለት ነው። የሚሞቱ ሰዎች የሚወልዱ ሰዎች ላይ እንደዚህ ፋክተር ያመጣል። ምክንያቱም ሰዎች በማልኒውትሪሽን ማለትም በኒውትሪንት በቂ ባልሆነ ኒውትሪንት በማይወስዱበት ጊዜ ስኮስ ቱ ቢ ሞርታሊቲ ወደ ሞርታሊቲ የሚሄዱበት ነገር አለ። ስለዚህ በፖፕሌሽን ደረጃ ኒውትሪሽን ሲግኒፊካንትሊ አለው ማለት። ስለዚህ ኢምፕሩቭድ ችልድረን ሰርቫይቫል ህጻናቶችን ሰርቫይቭ ለማድረግ ስሎ ፖፕሌሽን ግሮዝ ባይ ኢንክሪዚንግ ብሬዝ ኢንተርቫል ሪደክሽን ቱ ዲማንድ ፎር ላርጅ ፋሚሊስ ኢምፕሩቭ ህጻናቶችን ሰርቫይቭ እንዲያደርጉ የፖፕሌሽን ግሮዝ እንትንዲል የህጻናትና አወላለድ ኢንተርቫሉን ኢንክሪዝ እያደረገ እንደዚህ አይነት ነገሮች አሉ። ኒትሪሽን ኢን ጀንደር ደግሞ ሞስትሊ ሴቶች ናቸው ለኒትሪሽን ዲፊሽንሲ የሚጋለጡ ሴቶች ናቸው። ቢኮዝ ኦፍ ለምሳሌ ስለሚያጠቡ ኒውቦርን አሉ ኢንፋንቶች አሉ እና ለእነዚህ ያጠባሉ እንዲህ አይነት ነገሮች ስላለ ሞስትሊ ተጋላጭ የሚሆኑት ወመኖች ናቸው ለኒትሪሽን ዲፊሽንሲ ማለት ነው። ቤተር ኒውሪሽድ ገርል አር ሞር ላይክሊ ቱ ስቴይ ኢን ስኩል። አንዳንድ በጣም በማልናትሪሽን ወይ ደግሞ በኒትሪሽን እጥረት ላይ ያሉ ሰዎች በትምህርት ቤት እንደገና ደግሞ በአንዳንድ እንደዚህ የተለያዩ ነገሮች ይደረጋሉ። ኒትሪሽን ደ ፖቨሪቲ ደግሞ ኢምፕሩቭ ደ ኒትሪሽን ኢምፖር ፖቨሪቲ በሚኖርባቸው አካባቢም ደግሞ በጣም ሀይ የሆነ እንትን አለ። ኢንቨስትመንት ኢን ሪደክሽን ፌታን ኢንፌንታል ኢንፋንት ማልኒትሪሽን ጀኔሬሽን በህጻናት ላይ ይኖራል። በኢንቫይሮንመንት ላይም እንደዚሁ ሲግኒፊካንስ የሆነ ኒትሪሽን ኮሚኒቲ አለ። ኒትሪሽን ኢንደ አግሪካልቸርም እንደዚሁ ኒትሪሽን ኢንደ ክራይሲስ አለ ማለት ነው። ስለዚህ ኒትሪሽን ማተር ኢን ኢትዮጵያ ደግሞ ስናይ ኢትዮጵያ በጣም ከዋና ከሚባሉ ኢንሴኪር ካንትሪ ኦፍ ተ ፉድ ከሚባሉ ሀገሮች ውስጥ አንዷ ነች። በጣም ፉድ ኢንሴኩሪቲ ላይ በጣም ትልቅ ችግር ያለባት ሀገር ነች። ለምሳሌ ከምግብ አቅርቦት አንጻር ቫሪያብል አክሰስ ከሆነ አንጻር የምግብ አቅርቦት ወይም ደግሞ ሎው ዩቲላይዜሽን ካለበት አንጻር እንደዚህ አይነት ነገሮች አሉ። ሌላው እነዚህ ናቸው። በቻርት ስናይ ደግሞ ኒውትሪሽን ማተር ኢን ኢትዮጵያ ይሄን ይመስላል። ያው
እና ደግሞ በቴብል ደረጃ ደግሞ ኢትዮጵያ ኒትሪሽን ኢንዲኬተር children's 5% underweight እስከ እነዚህ ይመስላሉ። ኢንዲኬተሮቹም adolescent girl and mothers anemia and women አሉ ማለት ነው። sustained development of poor nutrition and transforming ወለ በሃያ 30 አጀንዳ sustained እነዚህን nutrition ኬዞችን የማጥፋት አጀንዳ ይዘው ተነስተዋል ማለት ነው። duration from 2016 to 2030 ማለት ነው። ይሄ ጎሎች አሉ 17 ጎሎች አሉ 126 ታርጌቶች አሉ ከጎሎች ውስጥ እነዚህ ናቸው ማለት ነው። thank you for attention በኔክስት ቪዲዮ ላይ እንገናኛለን።